ባለፈው ሳምንት በእግዚአብሔር ቃል በጀመረው ሐሳብ ውስጥ ነው ዛሬም እግዚአብሔርን እውነት የምንቀጥለው መዝሙር 91 ቁጥር 1 በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል ክብር ለኢየሱስ ይሁን በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል በሚል ሐሳብ በልዑል መጠጊያ መኖር የጥሞና ህይወትን የመገንባት ጥበብና ጸጋ በሚል እግዚአብሔር ከኛ ጋር በቃሉ እውነት ውስጥ ጉዞ አስጀምሮናል ዛሬ ምን ቀጥላለን እግዚአብሔር ይመስገን አንዳንድ መሰረታዊ ነገሮችን ልናገርና ወደ ዛሬው ሐሳብ እንሄዳለን በልዑል መጠጊያ መኖር ወይም to dwell in the secret place of the most high በእግዚአብሔር ስውር ምስጢራዊ ስፍራ መኖር መገኘት አይደለም መኖር ማለት ምን እንደሆነ የእግዚአብሔር ቃል ሲነግረን አስፈላጊነቱንና በዚህ ህይወት መገኘት ያለውን ትሩፋት ባለፈው ሳምንት እግዚአብሔር መሰረት አስጥሎ ሲናገረን ነበር ክብር ለኢየሱስ ይሁን አንዳንድ ነገሮችን ትንሽ ክሊር አርጌ መጀመር ፈልጋለሁ ብዙ ጊዜ በልዑል መጠጊያ መኖር በህልውናውና በክብሩ መገኘት ውስጥ መኖር መገኘት የሚለውን ሐሳብ የምንረዳባቸው ነገሮች ትንሽ መታረም የሚገባቸው ይመስለኛል በእግዚአብሔር ስውር ስፍራ በሱ ሲክሪት ፕሌስ በሱ የክብር መገኘት ስፍራ መኖር ወይም የሚኖር ሰው የሚገለጥበት ነገር በስሜት ድባብ ጡዘት አይደለም አንዳንድ ጊዜ በህልውናው ተገኘን በህልውናው አለን ምንልባቸው ነገሮች የምገልጥበት በልዑል መጠጊያ የኖርን ነው በልዑል መጠጊያ በሚኖር ህይወት ቁመና ውስጥ ነኝ የሚለው ነገር ለማሳየት ወይም የሚገለጥበት እንዲገለጥም የምናስብበት ነገር በስሜት ድባብ ጡዘት ውስጥ እና ኢሞሽናል ኤክስታሲ አይነት ነገር ውስጥ ይመስለናል አይደለም ወገኖቼ በእግዚአብሔር ህልውና በልዑል መጠጊያ የሚኖር ሰው ሃሌሉያ ከስሜት ድባብ ጡዘት ያለፈ የህይወት ቁመና ያዘ ሰው ነው ምክንያቱም ተመልከቱት ሲናገር በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ይልና እንዲህ አይነት መኖሪያ ውስጥ የተገኘ ሰው በእግዚአብሔር secret place በመኖር የተገኘ ሰው በዚያ ኑሮ ውስጥ የሚንቀሳቀስ ሰው እንዲህ ይላል እግዚአብሔር መጠጊያዬ ምሽጌ የምታመንብህ አምላኬ ለዋለው ይልና እርሱ ከአዳኝ ወጥመድ ከአሰቃቂ ቸነፈር ከሌሊት አስደንጋጭ በቀን ከሚወረው አያችሁ በዚህ ኑሮ ውስጥ ያለ ሰው በዙሪያው የሚያጋጥመው ይሄ ሁሉ ነገር ነው በእግዚአብሔር ህልውና በሱ መገኘት በልዑል መጠጊያ የሚኖር አካል በእነዚህ ነገሮች መካከል ሁሉ ተጠብቆ የሚኖር ሃሌሉያ እስቲ አሜን በሉ በደም ህይወቱ ሶሊድ የሆነ ፍላጻው ቢመጣ አስደንጋጩ ቢመጣ ቀጥሩ ነገር ቢመጣ የማይደነግጥ የማይመታ የማይረታ የማይልፈሰፈስ ምክንያቱም እነ ጳውሎስ በክርስቶስ ህልውና ውስጥ በልዑል መጠጊያ የሚኖሩ ሰዎች ናቸው ነገር ግን ጳውሎስን በኢየሩሳሌም ጎዳና በሮሜ ጎዳናዎች ብትመለከቱት በስሜት ጡዘት ድባብ እንዲህ ያለ በህልውናው አይደለም የሚለው በሚመጣበት የፈላስፋዎች ጫና የፈላስፋዎች ፍላጻ በክርስቶስ ኢየሱስ እውቀት እያሸነፈ በአካሉ ላይ በስሜቱ ላይ በአእምሮው ላይ በኑሮ ላይ የሚሰነዘሩትን ነገሮች ሁሉ በክርስቶስ አቅም እያሸነፈ እሱን እየገለጠ የሚኖርበት የጸና የቀና ክቡር ከባድ ህይወት የሚኖር ነው ክብር ለኢየሱስ ይሁን ጆች ከፍ ይበሉ ጆች ከፍ ይበሉ ምክንያቱም አንዳንድ ጊዜ በቃ ስሜታችን ይሄ ስሜት ድባብ ኢሞሽናል ኤክስታሲው ምናምን እናጎላውና ወጣ ስንል ፍላጻው ሲመጣ መግቢያ እናጣለን በልዑል መጠጊያ ከኖርክ ግን ያ ጥላ ከለላህ ነው ክብር ለኢየሱስ ይሁን የክፋት ነገር ሲመጣ በጌታ በኢየሱስ አሜን በሉ ሲበደም የአእምሮን የመረዳትን አቅምና አቋም የሚቀይር መንፈስ በመጣ ጊዜ በእግዚአብሔር እውነት እያሸነፍከው ክብር ለኢየሱስ ይሁን የምትሄድበት ቁመና መያዝ ማለት ነው በልዑል መጠጊያ መኖር በልዑል መጠጊያ መኖር
Those that are most acquainted with God's presence, but they are hiluna, but I'm yelamadu, but they are dunkwan, yeminoru sagwet, nurachon, hiotachon stumalakatu, ya spiritual and emotional ecstasy as metaut as a twidelum. One now galach nagaracho, one now galach nagaracho, hallelujah, but they are metamanacho. በሉል መጠገያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል እግዚአብሔርን አንተ መታመኛዬ ነህ ነውአለው አንተ መታመኛዬ ነህ ነውአለው አምላኬና መሸሸጋዬ ነው በርሱ መታመናለሁ ከምን ከቀጥር ፍላጻ ከምን ከለሊታስ ደንጋጭ ነገር ከምን ከእልፍ የጠላት ሰራዊት ከምን በእንደዚህ አይነት ነፍስን ከመያውቁ እምነትን ከመይነዱ አቋምን ከሚገዳደሩ ነገሮች በእግዚአብሔር እምነት ጸንቶ ቆሞ ቀና ብሎ የሚራመድ ክብር ለኢየሱስ ይሁን ኢየሱስ ያድናል ይሄን ኑሮ ነው ሊያለማምደን ጌታ የመጣው ክብር ለኢየሱስ ይሁን ባለፈው ሳምንት ብዙ መሰረታዊ ነገሮችን አይተናል በልዑል መጠጊያ መኖር ማለት ምን እንደሆነ ተነጋግረናል ባለፈው ሳምንት ብዙ ነገሮች ተነጋግረን ዮሐንስ ወንጌል ምዕራፍ 15 ቁጥር 4 ላይ መተናል በልዑል መጠጊያ መኖር ማለት ባለፈው ሳምንት በዝርዝር በእግዚአብሔር ቃልና እውነት እንዳረጋግጥ ነው በክርስቶስ መኖር ማለት ነው ብለናል የእግዚአብሔር secret place የእግዚአብሔር የልዑል መጠጊያ የሚባለው the secret place of the most high ማንም ምስጢር ማለት የምስጢር ስፍራ የማይታይ ስፍራ ማለት በልዑል መጠጊያ መኖር ማለት በክርስቶስ መኖር ማለት እንደሆነ አረጋግጠናል ባለፈው ሳምንት ክብር ለኢየሱስ ይሁን ምክንያቱም the secret place of the Lord is not actually a place it is a person የእግዚአብሔርን ክብር በክርስቶስ ፊት ነው ያገኘነው ያ የእግዚአብሔር ክብር የእግዚአብሔር ክብደት የሚገኝበት ያ ስውር ምስጢራዊ ስፍራ መግባት የሰጠን አለቱ ክርስቶስ ነው ሙሴ እግዚአብሔርን እንዲህ ብሎ ጠየቀው ክብርህን አሳየኝ አለው እግዚአብሔር መለሳልን ዘጸአት ምዕራፍ 33 ላይ ታገኙታላችሁ መለሳልና ሰው ፊቴን አይቶ ሊኖር አይችልምና ክብሬን ልታያት ይችላል አለው ከዚያ በኋላ ግን መለሳልና እንዲህ ብሎ ተናገረው በኔ ዘንድ ስፍራ አለ በኔ ዘንድ ስፍራ አለ በአለቱ ላይ ትቆማለህ ከዛ ታያለህ አለው የእግዚአብሔር ክብር በክርስቶስ ፊት እንደሚገለጥ እግዚአብሔር ቃል ይነግረናል በክርስቶስ ኢየሱስ በመኖር ውስጥ ወደ እግዚአብሔር ክብር ክብደት እንደምንገባ መጽሐፍ ቅዱስ ይነግረናል ስለዚህ በልዑል መጠጊያ መኖር ማለት በክርስቶስ መኖር ማለት ነው ዮሐንስ ወንጌል ምዕራፍ 15 ቁጥር 4 ሌላው ማብራሪያ ያለፈው ሳምንት መልእክት ተመልከቱ እንዲህ ይላል ሃሌሉያ ኢየሱስ ክርስቶስ ያድናል አሜን ዮሐንስ ወንጌል ምዕራፍ 15 ቁጥር 4 በእኔ ኑሩ እኔም በእናንተ ቅርንጫፍ በወይን ግንድ ላይ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም ይላል በእኔ ኑሩ በእኔ ባትኖሩ አትችሉም አያችሁ የብዙ መቻላችን አቅም ያለው በክርስቶስ በእርሱ በመኖር ውስጥ ነው የብሉይ ኪዳኑ በልዑል መጠጊያ መኖር የሚለው እኛ ጋር ሲመጣ በአለቱ ላይ መኖር በአለቱ ላይ መቆም በክርስቶስ መኖር በክርስቶስ ስንኖር በእግዚአብሔር ክብር ክብደት ውስጥ እንኖራለን ምክንያቱም Christ is the manifestation of the የማይታየው ማንም ሊቀርበው የማይችለው የእግዚአብሔር ክብር መገለጥ ስለሆነ He gave us access ከዚያ ጋር ተነካክተን ከዚያ ጋር ተደራርሰን ከዚያ ጋር ተሰካክተን ስንኖር በመዝሙር 91 ከቁጥር 2 ጀምሮ ያሉት አቅሞች በህይወታችን ይገለጣሉ እግዚአብሔር ይመስገን እና ምን አለ በእኔ ኑሩ አለ በእርሱ መኖር ምን ማለት ነው አሁን ያዙልኝ በልዑል መጠጊያ መኖር በእርሱ መኖር በክርስቶስ መኖር ማለት ነው አሜን በአዲሱ ኪዳን ቋንቋ ያወራን ነው በልዑል መጠጊያ መኖር ማለት to dwell in the secret place of the Lord ማለት በክርስቶስ መኖር ማለት ነው እዛ ምስጢራዊ ማንንም የማይቀርበት የእግዚአብሔር ነገር ውስጥ የሚያስገባን ክርስቶስ ስለሆነ አለቱ ስለሆነ ሃሌሉያ ምን ማለት ነው ግን በክርስቶስ መኖር ማለት በእርሱ መኖር ማለት ሶስት መሰረታዊ ነገሮች አሉ ዛሬ አንዱን እንነጋገራለን ሶስት ንዑስ ነጥቦች አሉኝ ሁለቱን ተነጋግረን ሶስተኛው የጸሎት ርዕስ ነው እንጸልያለን አሜን ሌሎቹን ሁለቱን በሚቀጥሉት ሳምንታት እንቀጥላለን በእርሱ መኖር ማለት ምን ማለት ነው የመጀመሪያው
يوحنس ونجيل مراف أسرى مسكتر سبات بأني نورو بني بات نورات تلوم كالبو هلا بأنت منور مالت بلول مت أجا منور مالت بأنت منور مالت من مالتنا يوحنس أسرى مسبات ديالة بأني بتنورو قالو تشم بأن أنت بنورو هلا بأني بتنورو وإيم نجدر أمارينا بأني منور مالت قالي بأن أنت اندينور مادرقنو قالي بأن أنت اندينور بمادرق بأني منوراتشو يرقاقنا برسو منور مالت بكريستوس منور مالت قالو تشو بأن اندينورو مادرق مالتنا هاللويا آمين يسوس كريستوس يادنا آمين الشيء برسو منور مالت قالوا تشو بعنيان دينورو مادرقناو قالن من مالتنو قالوا تشو بعنيان دينورو مادرق من مالتنو قالون مشمدد قالون ميمورايز مارق من مالتنو بتكبر أي درجة مكنياتهم قالوا شمددو قالوا ميمورايز أدرجو برسو يمينورو بزوجان ما تعبتان يا من دبسالي لنجراتشو And Sunday school life, teenagers Sunday school now, za simmaru, mabai sabas sabal, mabasi sabas sab, but yes, I'm too kamabawigola. Yet as Afo Naka Zabuhala, si kotar migenyo italia yehona. And now, yes, Sunday school as tamaru, you don't know last than a good atcho felugo, and the Simon Satacho, hula chuman, yemikat lo summoned, but as Afu Dusalai, Selassar quotes Yemina Guru Texochin. አምስት ጥቅሶች አንብባችሁ አጥንታችሁ ሸምድዳችሁ ነው አላችሁ ከዛ ሄዱ ሁሉ በሚቀጥለው ሳምንት ሲመጡ እየተነሱ አምስቱን መናገር ጀመሩ አምስቱን በትክክል ሳይዛነፍ አንድ ልጅ ተናገረ ማንም ሳይዛነፍ ጭራሽ ሌሎቹ ሲዛነፉ ጥቅስ ሲሰጡ ቃል ሲቶ አይ ይሄ እንትን የሚል ና የሚለው ን ነው የሚለው ያለ እንትኖች ቃላቶቹን ሁሉ ያስተካክል በጣም ተጨበጨበለት ከዛ አስተማሪው በጣም ተደስቶ የሚቀጥለው ወር የጨረሻ ሰንዴ ስኩሉ ላይ እንዲያውም በሲኒየር ፓስተሩ በኩል ሽልማት ይሰጣዋል ተብሎ ለሌሎቹም ማበረታቻ ሽልማት ያዝና ለሱ በጣም ዘመናዊ ላፕቶፕ ተገዝቶ የወሩ መጨረሻ ሰንዴ ስኩል ቀን ያ ሊሸልሙት መጡ ከዛ ከተቀበለ በኋላ አልቻለም እና መጣና አስተማሪው እንዲያለው እኔ አለ ይሄ ስጦታ ሜሞሪን እንጂ ህይወቴን አይመጥንም ማለት ምክንያቱም መባውን ሰርቀ የነበርኩት እኔ ነኛል አምስቱንም በትክክል የመለስኩት አምስቱንም መመለስ ብቻ ሳይሆን የስ 25ቱንም ያስተካከልኩት እኔ ነበርኩ አለ ስለዚህ ይሄ ጊፍት ህይወቴን አይመጥንም ሜሞሪን ነው የሚመጥነው ቃሉ በእኛ ይኑር ማለት ከዚህ ያለፈ ነገር እንደሆነ ጌታ ኢየሱስ ሲናገር يوحنس ونجيل مراف أمس كتر سلاس من تلاي من على إرسم يلاكو إن أنت تامنون منا على تملكتو بأن أنت زند يمينور كالو يلا تشوما بأن أنت زند يمينور كالو يلا تشوما لتو بني أتنور ميا لا تشو وكذاتو بسوا نور مالت من مالت نو كالو بنيا እንዲኖር ማድረግ ነው በእናንተ የሚኖር ቃሉ የላችሁም ቃሌ በእናንተ አይኖርም ካለ ምን ይያላችሁ ነው በኔ ይኖራችሁ አይደለም ግን ሲጠክሳቸው ምን አለ ቁጥር 39 ላይ እናንተ መጽሐፍት የዘላለም ህይወት እንዳላችሁ እየመስላችኋልና እነርሱን ተመረምራላችሁ እነርሱ ስለእኔ የሚመስክሩ ናቸው እነዚህ ሰዎች እኮ መጽሐፍትን ይመረምራሉ የሚለው ቃል ይመረምራሉ ወይም ተመረምራላችሁ የሚለው ቃል በግሪኩ ዩራኖ ይባላል ምን ማለት ነው አንድን መዝገብ መረጃ ለማግኘት መፈተሽ ማጥናት ማለት አንድን መዝገብ መረጃ ብቻ ለማግኘት መመርመር ማለት ነው የእግዚአብሔርን ቃል መጽሐፍን እናንተ መረጃ ብቻ ኤክስትራክት ለማድረግ ስለምትፈልጉት ብዙ መረጃ ይኖራችኋል ብዙ ሜሞሪ ይኖራችኋል ነገር ግን ቃሉ በእናንተ አይኖርም ስለዚህ እናንተ በኔ እየኖራችሁ አይደለም ቃሉ እግዚአብሔር የሚናገርበት ብቻ ሳይሆን እግዚአብሔርን የምንገናኝበት ነው እነዚህ ስለእኔ ይመስክራሉ
Hallelujah. قالوا اغزابهر المجنانيا كبرو المجنانيا اسو المجنانيا نو قالوا يا اغزابهر يمرجا مزغب بتشا سايون يا اغزابهر يمغنيا سفرا نو يسوع يادنا جوچاچون كف ارغونا قالهن ودوالو بلوت سي قالهن ودوالو بلوت كبر ليسوع يو هاليلويا بنول متجا بسو منور مالت قالوا بنيا اندينور مدرج مالتنا قالوا بنيان دينور مدرج كقالوا يمجنن مرجا كما كماشت يالف كقالوا املاك غا بقالوا كتجلطوا املاك غا يمجنانيت هيدتنا هللويا وغنوتي زاري كاغزابير قال غار يالاچو مستغابر راديكالي بيسوس سم يلوط بغيتا بيسوس سم يلوط بقال وسط مرجا سايحون اغزابيرن تگنانيو تالاچو ايسوسن تگنانيو تالاچو زاري كاغزابير قال غار يالن مستغابر يساساو بزو اهون زمرن قالهن ودوالو دمصهن ودوالو بلن زمرن كن يونت يا افكشن علن وي ليلا طياقي نو اندزا يالهنبت مكنيات بقالو يميگنيو مرجا سايحون يميگنيو املاك كبدت سلال تردان قالوا اغزابير يمناغربت بتشا سايحون اغزابير يمگنيبت نو يسوع يادنا سلازي for the final end of extracting information idol zare bizu marraja bizu marraja indenezi sewoch yazu neger gin beqalu ke egziaber yal tegenany qalu benessu yal nora enessum beegziaber yal noru beqalu ust egziaberin tegenayto kessu ga timret hibret yal adaregu bizoch al zare qisqesaye qalu natmu bicha adellam qalu nambu bicha adellam ke qalu ga yallen mestegaber بزيه شالو درجة اللوت بتشايدل زاريجن أني أمين يمت تشالو عندنا قرب يسوع سمي هنا بجيت هاب يسوع سمي هنا آمين يوحناس ونجيل مراف عند كتراند بمجمع ريا قال نبريلا قال مخزيابير نبريلا هاللويا رأي مراف أسراس إن كتراس راسوست سمو مخزيابير قال تبلوان ديلا كبر لي يسوع سو بغزابير قال وسط اند النزيح اند يوحنس 535 فريساويان صافت صدقاويان لمرجا فلفلا بتشارل من تقمو قالون ميمورايز ارغن مالت قالو بئنيا ينوره نو لمالت ماراغاغچ ايدل قالو بئنيا اندي نورنا انيا برسو اندن نور يميادرغو نغر من اندهونه نو غزابير ليناغرن يوددو كبر ليسوس يو آمين. هونت زاري يقالو مرجا يزت يقالو مرجا نجر بزياس جزي قدرواتشو عالوي. تزيلاتشون دون سبا أساقلو كمسراك يمي ولدو نقوس يأيهود نقوس وديت نو سيبال نقوسو وتدنا قرى جزي كهاناتارن فريسانا ستاروتن دي ستارو exactly مرجاون علامتومن دي آنشي بيتليم يهودا كإسرائيل كتموش مكاكل تانناش نج كأنجيز بين يمي فمانو يمي مرام منثن ينسال مرة جونا جين توتال جن ماشي عند النزاية كل تكتلوت ماشي عنيوت ماشي تجنانيوت مسفن وفي تاتوس إلى الجفوت موي بجيت هب يسوس بق على سون يياياتو كجزابير قال قال لا تشو خبرت يود هاج النت أمرت سكيون درجة يماي قارت فكر النت أمرت كجزابير قال جزاري بيسوس ما فتح جمران جو تشون كفار قلنا بأمنة تور قال هنا ودال سون دمتون برسان دمتون سل داويت زمارين نتزون نارالن سل داويت بزون أجر نارالن داويت كصافاتشو مصحافوچ بتام صفي قطر يالو مانو مزمور 119 مزمور 119 مندنو ميلو كبر لهج اغزابير لاغزابير قال يالو فكر ذاتس واي اند لبو يهونا اغزابيرن يدرسه يتغناي بداويت دنكوان وسط كو تابوتو غادام يلو براذر غادام يلو يداويت دنكوان تتكله تابوتو فيت لفيت نيتقمو يتقمط يهن يحل بجيتها بيسوس
رأمين بلوسي بده يا إخبار قال ببيت كريستيان بكردو سانيوت ما أكل أي سفرة يا عين النلال نقدر قلنا إخبار قال بكردو سانيوت نبيت كريستيان ما أكل أي سفرة يا عين مالت يا من رجع بوت واتوش منه هون بيت عينت هي cerebral connection يبدون بلو أي مروهوي قنونة تايدلهم واستيالون يا كريستوس المثل يا كريستوس سببنا يمن الجنة نبت قالوا نعم ببن سنوتا كسون جت جناني كان دا كارجا يلبون الدورة يلبون ده سما آمين بلو سيدا لوكاس الدس سبعة تندي هلال سايحون جيت عندي هالين بلن جيت هن من دي هالكوت من اللبت هاللويا قالوا يكزيابير من رجع جلاد سايحون يكزيابير سبع النعم الجلد هاللويا قالوا يكزيابير سبع الناس جلد لا يوحنس عم مستسويتش اندالاتشو سلأني مي مسكرناو مسأهف سلأني مي مسكروناتشو سيل قالوا سلأرسوسي مسكر من بمادرقناو قالوا قاس النقناي هاللويا قالوا بنيا اندينور سنادر قالوا بنيا اندينور سنادر بمن ملكونو من نادر من دنو ميهونو عم ببو مشمدد ما استاوسنو من دنو ميهونو بقالوس السوس قالوسون سي مسكرلن بقالوس السوس سناغنيو مندنو ميهونو هاليلويا إسايياس 55 قطر 8 نا 9 اندي هلال حسابي اند حساباچو منغدي اند منغداچو هايدلم منغداچو اند منغدي هايدلم يلال اغزابير سماي كمدر كف اندميل انديو منغري كمنغداچو حسابي كحساباچو كف يالنو علنا اهون ايهنن بسونا باغزابير مكاكل ياله يا حسابنا يا منغد كفتت يا منغد صفات لملوت اغزابير من ادرجه قطر 11 كافي يميوطا قالي كافي يميوطا قالي انديو يهونال يمشاون يادرغال يلاكوتن يفصمال منو تلوكو مندنو يمشاو مندنو يميادرغو مندنو قطر 10 لاي بمثالي بزنا مثالي اندتناغرو اهون حساباچو كحسابو منغداچو كمنغدو لترارا قسوچ يافو قال ميادرغو مندنو هاليلويا حساباچون ود حسابو منغداچون ود منغدو ويم حسابون بحساباچو لاي منغدون بمنغداچو لاي بمادرك يا حسابنا يا منغدون مغلط يسطاچون هاليلويا مرجا اغنتا سايون كقالو غا والله مستغابر يمتليو حسابون اغنتاو نو كبر ليسوس يو من يلالو مسلاچو سوتش زملو ترى سوتش سايون بسو لجوچ مستغابر وسط طنات يادرغو سوتش من يلالو لامببلاچو اندو ورده هاللويا The highest form of intimacy is exercised in the interaction of minds. من معناته نو اجي كف ياله يهولت اكالات طلق منكاكات يميجلطو بايمرواچو مستغابر وسط Even Bagabicha, what is the highest form of intimacy? Bibal, Fatuat no mimasino. Sex no mimasino. Adela. Bagabichaust, Yabal Namist, higher form of intimacy, Yemigalato, Baim Racho, and Siasu. Hasabacho, Mangadacho, and Siho. Adela Mui. Avro yet a nuet at Alua Luiden, Avro yet a nuet Alia Yuan Luiden. The highest form of intimacy is in the interaction of minds. Ehen sil zimbulo aidellem geta. Yohannes ongel mraf 15 qutr 15 tamelkatu. Engidi wodi baroch alelachu. Baria getaw yemiyadergawun ayaqumna wadajoch biyachualu. Bemin? Bemin? Ka abate yesemawtunu lenan tasdawqiyachu. I share my mind with you.
حسابين من قدين هو سلام الدركواتو ودا جو تيناتو يننا يننت فور يا انتميسي اتشن تلقت يا جنوية اتشن تلقت حسابين بقيت عجوش كفيبر بيان دان دون اگر اتشاتو لاي يجزيابير حساب قالون ستكفتو يبرا اللاتو يجزيابير حساب you flow with his mind حساب حساب يميلو قال لوجيسموس نو ميلو عندي هولتيا قرنطوس 10 لاي يسون حساب باغزابير لاي مننساون باغزابير لاي مننساون اوقات كله انافرسالن ايمرو نماركالن سيل حساب ميلو قال لوجيسموس نو لوجيسموس مال تاقالاتو ذا لوجيك اوف جاد ياغزابير اسابي يسوس يادنا سي امين بلو بدم بقى ايمرو امياسبو امياياو اغزابير اندمياي يهونال قالون ام ببستوتا طق سمددا هيدلم بهيوتو بالو نغروش لاي امتايو باغزابير عين يهونال امتمزنو باغزابير ميزان يهونال ارا امين سي امين بلو بدم تزيلاچوال اندي ساموئيل ماستوفاك بقى اجوت كفيبل يسوس يادنا يسوس يادنا امين عندي ساموئيل لاي داوود تزيلاچوال متى جولياد 40 كان يوطال يصفرال يسادبال من يلال ياساياچوال كبدتون منون ياساياچوال انا كلهم يمياسبوت يراساچ كاغزابير حساب يراقا حساب حساباتون كل اسرائيليان يكيدان سوت قرنوش ناتشو داوود سيمطا كن كاملاكو بلول متى جاي منور سلهون امين برسو يمينور سلهون كحسابو تغارتو سلهون ام نغروچن كله يمياو باغزاب من الناسو موتيفو لوجيكو አልገባቸውም يزي سيتويشن يزي هونيتا لوجيكو مكنياتو من አልገባቸውም እሱ ግን ገብቶታል እንዴ አላቾ ተመልከቱ ምንም ግርግር አትፍጠሩ ምን አላቾ መሰላቾ ኢየሱስ ያድና አሜን ክብር ለኢየሱስ ይሁን እንዴ አላቾ አንዴ ሳሙኤል 17:46 እግዚአብሔር ዛሬ አንተን በጃ አሳልፎ ይሰጣል እመታህማለሁ ራስን ካንታነሰዋለሁ የፍልስጤማን ሰራዊት ሬሶች ለሰማያዊፎችና ለምድራራዊት ዛሬ ይሰጣለሁ ይሄውም ማለት እስቲ ይሄውም ብሉ ማብራሪያ እየሰጠው ማ አሁን ሂ ካፕቸር ዘ ማይንድ ኦፍ ጋድ ለምን ምንድነው ሎጂኩ ምንድነው ለምንድነው እንዲህ አይነት ተጋድሮስ ምንድነው ይሄ ሁሉ ድንፋታ ይሁን ምንድነው ይሄው ምድር ሁሉ በእስራኤል ዘንድ አምላክ እንዳለ ታውቁ ዘንድ ነው This is the mind of God. Togr gurnal. Ahun ehullu naut ehullu rabsha egziaber ka anta gar ndal. Egziaber ka hizbu gar ndal. Egziaber ka israel gar ndal. Alam ndiaqnuwal. This is the mind of God. Eh ye egziaber. Selezi ehullu girgir girra ibalachu ala. I capture the mind of God. Jot kaffi balu. Zarem bezuria yemidenefo yemirota yemirwaratu neger lai yehum tilalle. Yehum እግዚአብሔር ባንተ በኔ ላይ በክብር ሊገለጥ ነው እግዚአብሔር ወደሚቀጥለው ከፍታ ላይ ያሻግረኝ ነው እግዚአብሔር እንዲህ ሃሌሉያ በጌታ በኢየሱስ ስም በነገሮች ሁሉ የእግዚአብሔርን ሐሳብ የምትገናኙበት ከማይንዱ ጋር ኢንተራክት የምታረጉበት ኢንቲሜሲ በኢየሱስ ስም ይሆንላችሁ ይሆንላችሁ ስለዚህ ማፍረስ ትጀምራላችሁ ምሽጎችን ዛር በልትለዋል በቃ ይደንፋ ሃሌሉያ ጆች ከፍ ይበሉ ጆች ከፍ ይበሉ እስቲ በእግዚአብሔር አምሮ አስባለሁ በሉ እስቲ በእግዚአብሔር አይን አያለሁ I met him ኢየሱስ ያድና ራሜን ብሉ በደም ክብር ለኢየሱስ ይሁን ክብር ለኢየሱስ ይሁን ክብር ለኢየሱስ ይሁን አሜን ሎጊስሞስ ሐሳብ ማለት ሪዝኒንግ ሐሳቡ አላማው ምንድነው ቆ በዚህ ነገር ውስጥ ያለው ይሄውም ምንድነው በአንተ ህይወት ቃሉን ስታነብ ጥቅስ አይደለም ትይዘው ሐሳቡን ኮኔክት አረጋል ቀድም እንደነገርኳችሁ the highest form of intimacy እንኳን በሰውና በእግዚአብሔር በጋብቾች መካከል እንኳን ከአካላዊ ጥምረት ያለፈ የአይምሮ አንድነት ነው የሐሳብ አንድነት የመንገድ አንድነት ኢየሱስ ክርስቶስ ያድና አሜን ይሁንላችሁ ዛሬ ይሁንላችሁ ለምን አንድ ጥቅስ አታነቡ ሐሳቡን አግኝታ እግዚአብሔር ሐሳቡን በአንድ ጥቅስ አይደለም በአንድ ቃል ይነግራችኋል አሜን አሜን የሚል ቃል አንብባችሁ አይ ማይንዱን ታገኛላችሁ አሜን የሚል ቃል አንብባ ሃሌሉያ እስቲ አሜን ብሉ በደም አሁን የመረጃ ፍልፈላ ውስጥ ሳይሆን የስብእና ፍለጋ ውስጥ ነው የምትገባው ስታይ ኢየሱስ ያድናል መንገዱንም ትረዳለህ
خدوس زديو رومي أسران سلاسوس يكزيابير بحالة أكننا تباب أوقاتو من ديت تلقنو فردو ان ديت يمائي مرمرنو لمن قدوم فلقا يلو ميلا نا من قدونم تردى كافو يميوت أو كالو يقنا نحال كحسابو ناك من قدوكا كسوكا أكتوالي كحساب مقنا نحال كسب النا مقنا نحال دونكو كالو يناقر عالم دي بلبون دم ياسب من إلان اندهونو as a man thinks in his heart so is he so كحساب قتقنا نحال كسب النو قتقنا نحال عندك كالو قتقنا نحال كالو قتقنا نحال كسب النو قتقنا نحال ديهاي نسورون دي تلال لك سدستور بوالا كاساو غا كتغنان يغن مان دهونا تاقوال بلبون دم ياسم ديهونو so is he كا جيابر حاساو غا ستغنان كا يسوس حاساو غا ستغنان يسوس يادنا بغيتا بيسوس بولتش عسرا سبات كيواتاتو غرام اقاباتي تمتاي هنا آمين غراب غباو بتترما مسا باسچناقي دمفاتا مكاكل يهوم تلالاچو you will get the logic in every situation in your life it's the reason እንደዛ ሆኖ ታዩታላችሁ መንገዱንም ሃሌሉያ ይሄ ሆዶስ መንገድ ማለት አደራረግ አሰራር አካሄድ ዘዴ ማለት ነው ለመንገዱ ፍለጋ የለው ግን ይገባል አንተ قالوا ستار منغدو يغبا منغدو يسوع يادنا داوود قال نملس داوود يا اغزابير لب بتش حساب سايون منغدو ميغباو سو اندي تغلطله سيناغر عندي ساموئيل 17:47 يهوم يهم غبايال اندنيا احزاب كله اغزابير باسرائيل انداله ياوق زندنو يهوم this is the idea behind በሁሉ ግርግር መካከል ያለው የእግዚአብሔር ሐሳብ ይሄ ነው ሳኦል አላገኘው እስራኤል ሰራዊት አላገኘው ካህናቱ አላገኘው እኔ ግን አግኝቻለሁ በልዑል መጠጊያ የሚኖር በርሱ ኖራለሁ ቃሉ በኔ ይኖራል so i captured the idea of god እግዚአብሔርን ሐሳብ አግኝቻለሁ ደሞ መንገዱንም አግኝቻለሁ አለ ቁጥር 47 ላይ ይህም ጉባኤ ሁሉ እግዚአብሔር በሰይፍና በጦር የሚያድን እንዳይደለ ያውቅ ዘንድ ነው ሰይፍ የታጠቀካለ በሰይፍ ጦር የታጠቀካለ በጦር ነው የእግዚአብሔር መንገድ ግን በጠጠር ነው ማን ነው አሁን በሞከረኩሱ ዘዴውን ሊያለብሰው ግን ገብቶታል እንደሱ አይደለም ማለት እንደሱ አይደለም አንዳንድ ጊዜ በጉድለታችሁ ሽንፈት የሚገጥማችሁ ይመስላችሁ ቃሉን ታጥቁሱ እንኳን ታቁታላችሁ ግን መንገዱ ካልበራላችሁ ጉድለታችሁ የሽንፈት ምክንያት የሌላው ጥንካሬና ግስፈት የናንተ ውድቀት ምክንያት እየመሰላችሁ ተጨነቃላችሁ መንገዱ ከተገለጠላችሁ ግን ሃሌሉያ ነፍሳችሁ ተረጋግታ በእግዚአብሔር መንገድ አካሄድ አደረረግ የጠላትን የጨለማን ጉልበት ሰብራችሁ እንደምትወጡ ይገባችኋል ቅድም እንዳልኳችሁ በሉል መጠጊያ መኖር ማለት በዚህ መተማመን መሄድ ማለት ነው በዚህ መተማመን መርገጥ ማለት ነው ኢየሱስ ያድናል ጆቻችሁን ከፋርጉና ሐሳብህንና መንገድህን በሉት ልገናኝ በቃልህ ሐሳብህንና መንገድህን ልገናኝ ምን ማለት አንተን ልገናኝ አንተን ልገናኝ አንተን ልገናኝ ኢየሱስ ክርስቶስ ያድናል ቅድም ነግሬያችኋለሁ the highest form of intimacy ከእግዚአብሔር ጋር እንቀራረብ ካልን ቃሉ በእኛ እንዲኖር እኛ በሱ እንድንኖር ይሁን ካልን ሃሌሉያ ከእግዚአብሔር ሐሳብና መንገድ ጋር የኛና እግዚአብሔር መንፈስ አይምሮ ሲገናኝ የኛን መንገድ የሱ መንገድ ሲውጠው የኛን ሐሳብ የሱ ሐሳብ ሲውጠው እግዚአብሔር ቀረብ ያለ ወዳጅነት ሲገልጥ እንዲህ ነው የሚያደርገው ዘፍጥረት 18 ላይ ታጫዋል አብርሃም ጋር ተገለጠለት አወሩ በሉ ጠጡ ቤቱ ገባ በኋላ ግን እንዲህ ነው ያለው ክብር ለኢየሱስ ይሁን አሜን ኢየሱስ ያድና ዘፍጥረት 18:17 ላይ
እግዚአብሔር ማለ እኔ የማደርገውን ከአብርሃም ሰውራለሁን ሰዶምና ገሞራ ላይ ሊያደርግ የነበረው ሐሳብ ነበረው ለምጎዳጅ ነው the highest form of intimacy እግዚአብሔር አብሮኩ ጓዳ በልተዋል ታርዶለት ምን ተብሎ ግሩ ታጥቦ ምናም በልተዋል ያ አይደለም ከአብርሃም ጋር ያለኝ ወዳጅነት መገለጫው ሐሳቤን አልደብቀው ማለት ምንም ወንድሙ አለ እኮ ሰዶም ገሞራ ብዙ ነገር አለ ኮሽ ያለ ነገር የለም ሰዶም ገሞራ ላይ እንዲያውም እንደ እግዚአብሔር ገነት ያማረች አይደለም እንዴ ሎጥ ራሱ ተማሉ የሄደባት ነች ምንም ኮሽ የሚል አይመስልም እግዚአብሔር ግን ሐሳቡን ገለጠው መጥፊያው አቀርበዋል አለ ሃሌሉያ እኔ ዛሬ ለብዙዎቻችን ከቃሉ ጋር ያለን መስተጋብር ስልቹ የሆነብን ለምን እንደሆነ ታውቃላችሁ መረጃ ፍልፈላ ስለሆነ አንዳንዴ መቆፈሪያውም የለንም በቃ የሆነ መረጃ እናገኛለን ኢሬሌቫንት ይሆንብናል መረጃው ዋቅም ከዛ ብለን ዘጋዋለን ከዛ የስብከት ቅልብተኛ ብቻ እንሆናለን ዛሬ ግን የሆነ ነገር ይከፈታል ሲጆቻችሁን ከፋሩ እኔ እግዚአብሔርን ቃል በጣም ሞደው መረጃ ስለማገኝ በጣም I meet him there አገኘዋለሁ በህይወት ባገልግሎት እለት እለት የመራመድ አቅም የሆነኝ ምን እንደሆነ ታውቃላችሁ I get his mind ይገባኛል በሚሆነው ባይ ያሳየኛል አንድ ሁለት ምናምን ብዬ ምሰብካችሁ ብቻ አይደለም አሁን በዚህ አመት መስከረም ላይ ይሄን ባይብል ገዛው አዲስና አዲስ ለማጥናት ማለት ዘፍጥረት ማቴዎስ ዘጸአት ማርቆስ ይያልኩ ያጠናው በዚህ እና አመሰብካችሁ አይደለም አነበው ግን አገኘዋለሁ ሐሳቡ ይገባኛል በመድረ የሚሆነው ሐሳብ ይገባ ሐሳብ ይሄውም እላለሁ ጎልያድ እየደነፋ ይሄውም ሲጆት ከፍ ይላል ይሄውም በአገልግሎት ላይ አውሬው እየደነፋ ይሄውም የምትለው ነገር ታገኛል ስለዚህ በሉል መጠጊያ በመንወሩ ስትኖር የሚመጣውን አርጊመንት የጎልያድን ድንፋታ በይሄውም እየቀጣው ታልፋል ሲጆት ከፍ ይበሉ በጌታ በኢየሱስም ከዚች ምሽት ጀምሮ በይሄውም እየቀጣችሁት በእግዚአብሔር ሐሳብ የጠላትን ጩኸት የጻአትን ፉከራ እየቀጣችሁ ትሄዳላችሁ በመንገዱ መረዳት ሃሌሉያ አለማመንን እየመታችሁ ትሄዳላችሁ ኢየሱስ ያድናል ታዲያ ቃሉ በእኛ እንዲኖር እኛ በሱ እንድንኖር በልዑል መጠጊያ ለመኖር ቃሉ በእኛ እንዲኖር ለማድረግ በቃሉ ውስጥ መረጃ ሳይሆን እሱን ለመገናኘት ማለት ሐሳብና መንገዱን ለመገናኘት እንዴት ነው ቃሉን መያዝ ያለብን ልንገራችሁና እንጸልይ ትንቢተ ሕዝቅኤል ምዕራፍ 3 ቁጥር 1 እርሱም የሰው ልጅ ሆይ ያገኘኸውን ብላ ይህን መጽሐፍ ሄደም ለእስራኤል ቤት ተናገራለኝ አፌንም ከፈትኩ ይህን መጽሐፍ ብላ አፌንም ከፈትኩ መጽሐፉንም አጎረሰኝ እርሱም የሰው ልጅ አይፍህ ይብላ በመሰጠን በዚህ መጽሐፍ ሆድህን ሙላ አለኝ እኔም በላሁት ቃሉን ማንበብ ሳይሆን ቃሉን መብላት አሜን ኢየሱስ ክርስቶስ ያድናል ቃሉን ስትበላ የእግዚአብሔር ሐሳብና መንገድ ይገለጥልሃል ከእግዚአብሔር ሐሳብ ከሱ ከኢየሱስ ሐሳብና መንገድ ጋር ስትገናኝ ኢንስፓይሬሽን ታገኛለህ የሞቱ ነገሮች መንቃት ይጀምራሉ መመሪያ ታገኛለህ ምሪት ታገኛለህ ኢንስትራክሽን ታገኛለህ ኢንስፓይሬሽን ታገኛለህ አልፎ ተርፎ ደግሞ ትምህርትም ኢንዶክትሪኔሽንም አስተምህሮም ታገኛለህ
ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 15 እስከ 17 የእግዚአብሔር ቃል ጥቅም ይሄ ነው ይላል። ለኢንስፓይሬሽን፣ ለኢንስትራክሽን፣ ለኢንዶክትሪኔሽን ነው ይላል። አስተምህሮ የክርስቶስን እውነቶች ትረዳለህ። አልፈ ደግሞ ኢንስፓየርድ ትሆናለህ። ቃሉን አንብበህ ስትጨርስና ቃሉን ያነበብከውን ስታስታውስ ከቃሉ ተጠቀምከ ይባል። ቃሉን አንብበህ ቃሉን ማስታወስ ብቻ በላህው ያስብልም። መነቃቃት ካልፈጠረ፣ ምሪትና መመሪያ ካልሰጠ፣ አስተምህሮ ውስጥ ካልገነባ አልበላው። በእያንዳንዱ አለት አንድ ገጽ፣ አንድ ምዕራፍ፣ አንድ ቁጥር፣ አንድ ቃል አንብባችሁ አንድ ኢንስፓይሬሽን ታገኛላችሁ። ክብር ለኢየሱስ። ውስጣችሁ ለእግዚአብሔር ነገር፣ ለሕይወት ነገር ይነቃቃል። መመሪያ ምሪት ታገኛላችሁ። አስተምህሮ፣ የእውነት መገለጥ፣ የክርስቶስ አስተምህሮ ውስጣችሁ ይተከላል። ኢየሱስ ያድናል። አሜን። ያን ጊዜ ነው የበላ ሲናገር ነው ነገስታት የሚንበረከኩት። ብላ ሄደም ለእስራኤል ቤት ተናገር። ራእይ 10:10 መልአኩም እጅ ታናችሁ መጽሐፍ ወስጄ በላዋት፣ ለአፌም እንደማር ጣፋጭ ሆነች፣ ከበላዋት በኋላ ሆዴ መራራ ሆነ ይላል። አሁን አለ በነገስታት በአሕዛብ ላይ ትንቢት ትናገር ዘንድ ይገባሃል ተባለልኝ። ሕይወታችሁ የክርስቶስን ነገር ኤክስፕረስ የሚያደርገው ቃላችሁ ብቻ አይደለም፣ ነገራችሁ ሁሉ የሚገልጠው ስትበሉት ነው። ኢየሱስ ያድናል። አሜን። ከቃሉ ጋር የገበታ ግንኙነት ለማድረግ ዛሬ የምንጸልይባቸው ሶስት ነገሮች አሉ። ስንቶቻችሁ መጸለይ ትፈልጋላችሁ? አንደኛው አሞጽ ምዕራፍ 8 ቁጥር 11 ላይ እንዲህ ይላል እግዚአብሔር፣ እነሆ በምድር ላይ ራብን የምሰድበት ዘመን ይመጣል ይላል ጌታ እግዚአብሔር፣ እርሱም የእግዚአብሔርን ቃል ከመስማት እንጂ እንጀራን ከመራብና ውሃን ከመጠማት አይደለም። ይሄ የፍርድ ቃል ነው። ባይ ዘ ወይ በአሞጽ ጊዜ የእስራኤል ልጆች እግዚአብሔር የሚልክላቸው ነቢያት ስለገፉ ስለናቁ፣ አንድ ቀን ግን ይሄን ድምጽ የምትመኙበት ጊዜ ይመጣል እያላቸው፣ ግን እግዚአብሔር የቃሉን ረሃብ መስደድ ካፓሲቲ ግን አለው ማለት ነው። የቃሉን ረሃብ መስደድ የሚችልበት አቅም አለው። እኔ ዛሬ ለፍርድ ሳይሆን ለለውጥ እማትቋቋሙት የቃሉ ረሃብ ላያችሁ ላይ ይውደቅ። ለዚህ ረሃብ እንጸልያለን። መዝሙረቱ 19:62 ብዙ ምርኮ እንዳገኘ በቃልህ ደስ አለኝ። ረሃብ ይፈጠርብ፣ ረሃብ ይፈጠርብ። ሌላው ሁለት ነገሮች አሉ። ቃሉን ለመብላት ብዙ እናነባለን አንበላውም። ከማንበብ ወደ መብላት እንዳንሸጋገር የሚያደርጉን ሁለት ተግዳሮቶች አሉ። ትንቢተ ኢሳይያስ ምዕራፍ 29:11 ራእዩ ሁሉ እንደታተመ መጽሐፍ ቃል ሆኖባቸዋል፣ ማንበብ ለሚያውቅ ይህን አንብብ ብለው ሰጡት። በሰጡት ጊዜ እርሱ ታትሟልና አልችልም ማለት ወደ ሐሳቡና ወደ መንገዱ ወደ እሱ አያስገባኝም። ታትሟል፣ ፊደሉን አነበዋል፣ ግን ታትሟል። I can't access the mind of God ይላቸዋል። ቁጥር 12 ደግሞ መጽሐፉ ማንበብ ለሚያውቅ ይህን አንብብ ብለው በሰጡት ጊዜ እርሱ ማንበብ አላውቅም፣ መጽሐፉ ባይታተምም እኔ ግን ማንበብ አላውቅም፣ ማየት አልችልም፣ መረዳት አልችልም፣ ማንበብ አላውቅም የተከፈተውን እንኳን። እነዚህ ሁለት ተግዳሮቶች አሉ። ሁለቱንም ደግሞ የናዝሬቱ ኢየሱስ ሰብሯቸዋል። ዛሬ በሕይወታችን ላይ ይሰብራቸዋል። ኩልል ብሎ ቃሉ ይከፈትላቸዋል።
ሉቃስ ወንጌል ምዕራፍ 24 ቁጥር 15 እንዲህ ይላል ሲነጋገሩም ሲመራመሩም ኢየሱስ ራሱ ቀርቦ ከነሱ ጋር ይነበር ቁጥር 27 ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተረጎመላች ከፈተላች ማህተሙን ከፈተላች ጆች ከፍ ይበሉ በጌታ በኢየሱስም ዛሬ እንጸልያለን የእግዚአብሔርን ቃል ስታነሱ የተከፈተ ቃል ታነሳላችሁ ወደ ሐሳቡና ወደ መንገዱ ገልጽ እንዴ እስከዛሬ አነባው አለበት እንዴ አሁን ዘሁልቁ ትርጉም ይኖረው ለኔ እምትሉበት አሜን በሉ ሲበደም እንትናን ወለደ የሚለው የጄኒኦሎጂ ዝርዝር ለኔ መልእክት እንዲኖረው ሆነ እምትሉበት ማይንዱን በእነዚያ ትርጉም አልባ በሚመስሉ የታተሙ ቃላቶች መካከል የእግዚአብሔርን ሐሳብ በጉዳያችሁ የእግዚአብሔርን ሐሳብ በቀናችሁ የእግዚአብሔርን ሐሳብ በትዳራችሁ የእግዚአብሔርን ሐሳብ በዘመናችሁ ላይ እምትገናኙበት ደጅ ይከፈታል በኢየሱስ ታርደሃልና መጽሐፉንም ተከፍት ዘንድ ድል ነስተሃል ክብር ለኢየሱስ ይሁን በመታረዱ ደም መጽሐፉን ከፍቶታል ቁጥር 45 ላይ ምን አለ መጽሐፉን መክፈት ብቻ ሳይሆን በዚያ ጊዜ መጽሐፍትን ያስተውሉ ዘንድ አእምሮአቸውንም ከፈተላቸው ማንበብ አልችልም እንዳትል ማየት አልችልም እንዳትል አእምሮህም ይከፈታል የተከፈተውን መጽሐፍ በተከፈተ አእምሮ ያነበብክ ከመጽሐፉ ጽሑፍ ጋር ሳይሆን ከጻፊው ሐሳብና ከጻፊው መንገድ ጋር በኢየሱስ ስም መገናኘት ይሆንልሃል በኢየሱስ ስም ይሆንልሃል ስለዚህ አለመደናገር አለ ጥያቄ በመተማመን ትኖራለህ ትወጣለህ ትገባለህ ኢየሱስ ያድናል አሜን ጆቻችሁን ከፍ አድርጉና ለኔም በሉት ለኔም መጽሐፉን ክፈትልኝ ኢየሱስ ያድናል ሁላችንም በክርስቶስ ኢየሱስ ቤት ከታች ተነስተን ነው የተጓዝነው እና እኔ መጽሐፍ ስከፍተው ተዘክቶ የተከፈተው ራሱ አንድ ሰው የገባው የተከፈተለት እኔ አልታያለኝ ማአት ጊዜ ነው እንዲህ ሆነ ሐዋርያ ሥራ ምዕራፍ 8 ሲመለስ በሰርገላ ተቀምጦ የነብዩ ኢሳይያስን መጽሐፍ ያነብ ነበር ኢትዮጵያዊ ጃንደረባ መንፈስም ፊሊጶስን ወደዚህ ሰረገላ ቀረብና ተገናኝ አለው ፊሊጶስም ሮጦ የነብዩን ኢሳይያስ መጽሐፍ ሲያነብ ሰማና በእውኑ የምታነበውን ታስተውለዋለህን አለው እርሱም የሚመራኝ ሳይኖር ይህ እንዴት ይቻለኛል አለው ወጥቶም ከርሱ ጋር ይቀመጥ ዘንድ ፊሊጶስን ለመነው ቁጥር 34 ጃንደረባውም ለፊሊጶስ መልሶ እባክህ ነብዩ ይህን ስለማን ይናገራል ስለ ራሱ ነው ወይስ ስለ ሌላ አለው ፊሊጶስም አፉን ከፈተ ከዚያ መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት ያነብ ነበር ግን አያስተውለው መጽሐፉም ተዘግቷል ኢየሱስም አይምሮ ተዘግቷል ለነዚህ ሁለት ነገሮች መዘጋት መከፈት ምክንያት ያደረገው እግዚአብሔር ቃል ሲናገር በሰረገላም ተቀምጦ የነብዩ ኢሳይያስ መጽሐፍ ያነብ ነበር መንፈስም ፊሊጶስን ወደዚህ ሰረገላ ቀረብና ተገናኛለው ታስተውሏል ሲለው የሚመራኝ ሳይኖር ጋይድ የሚያረገኝ ሳይኖር ወገኖቼ እግዚአብሔር የመጽሐፍ ደጆች እንዲከፈቱ አይምሮአችንም እንዲከፈት ወደኛ ያቀረባቸው የቤተ ክርስቲያን ስጦታዎች አሉ። ፊሊጶስን ከሞቀ ክሩሴድ አንስቶ ከሰማሪያ ክሩሴድ አንስቶ ኢትዮጵያውን ጃንደረባ እንዲገናኘው አቀረበው። ጠየቀው ታስተውለዋለህ የሚመራኝ ሳይኖራል እግዚአብሔር በቃሉ እንደሚናገር ሉቃስም ላይ ታችሁ እንደሆነ ሉቃስ 24 15 ሲነጋገሩም ሲመራመሩ ኢየሱስ ራሱ ቀርቦ ከነርሱ ጋር ቀረብና ተገናኝ
هاريا بولوس سيناجر من على أندية تيموثيوس ولد سبات لا إنهم لذين أجر أواج نجارين هاريا بأمنت النا بأونت يا هذا أستماري لمهون تشوم أونت من نجار له علوش الزيه يقومنو ينانتن كجزاير قال جاي الله توني قل جنات لمتا كات سايهم كقالوا جاي الله تو يقل قل جنات مسافو عينات توم تكفتو يسر إننا مستجابر وستن بتجابو. أني لذيت شو ميلو. بزوج كنم إخزيابير ببيت كريستيان ستوال. I'm here to guide you how to access the person of God in the book of God. بإخزيابير بس عافوست كريستوس المجنائت متلوبت. زاريد موس اللي لا تقوله. قلنا ما كرب من وقال له. كنت ملكة وات. أرسم يمي مراي سين ورنديتي تشالينا واتوم كأرسو غاري كم متزن فيليبوس اللمنو. كأرسو غاري كم متزن فيليبوس اللمنو. زاري إكزيابي ريست أنا لست أتابس رجل لا تناس كم متانالوي. Do we have the humility to be guided by the gifts of God? But Xavier Stothauch, Lamamarat, Xavier Akrabolin, Sintanagar Gaftanal. Yenyan Smitzlal Tanagaru, Yenyan Minyot Slal Zamaru, Slal Sabaku, Xavier Yakarabachon, the Sagar Lachin Serfayal Sertanacho. የገፋናቸው የናቅናቸው ስንት ጾታዎች አሉ ዛሬ ንጻህ እንገባለን ስለዚህ we have lost direction ዘመናችን ሁሉ ኢሳይያስ 53 ምናምን ተረሰ እንደሚታረድ ጠቦት ምናምን ምን ማለት ነው ሸምድደዋል ግን salvation የሚሆነው ልክ ሲከፈትለት ግን እንዳልጠመቅ የሚከለክለኝ ማን ነው አለ ኢየሱስ ያድናል أندان ديم دعمو يالتلا كلن سرقلا تشلاس كمتن بأونت كال مستجابر أكتر جاس تنال أنديات موتوس مراف أن كتر سدس الناس بات سين ناجرن دخلال كأن زي أندان دوتش ستاويلا يميلوتن ويمسلن نرسو أسرقتاو يمين ناجروتن ساياوكو يهج استماروتش ليونو يوددو وده كنتن ججر فكك منواليلا كأن زي ما أندان دوتش ستاو يمين ناجروتن ساياكو أستمرش نوجودو زاري كل أستمرين وصافك لاندان دو تشاتشون دمو سرقة لا تشنن ستنا سلبعو ما أتنكر نميلكو بعو يهات أتاتشن سريت ياللبت يكزيابير يما سوات مساري ساهم سلبعو سجا سلبعو فر من دونو يبالو منو يبالو يبقى كوداو لمد بكنديت كو عارف اغوزا يوطوال ويلونال سلا دمو سايون سلا بغو سلا بغو سغانا خدا يتناغرو يهن تكس افتاتون غرار غوبنا لا سغا اندنادر لا غوزا اندننور ارغونا زاري كسرغلاچن ناوردال امين بلو سيبدا እግዚአብሔር ያልሰጠን ተርጓሚዎች ይወርዳሉ በኢየሱስ አሁን በቤተክርስቲያን ብቻ እኮ አይደለም ዓለም ተርጓሚ ሆናለች እኮ መጽሐፍ ቅዱስ ፈላስፎች ተርጓሚ ሆነዋል ሳይኮሎጂስቶች ተርጓሚ ሆነዋል መጽሐፍ ቅዱስን የሚያስተምሩ አንዳንድ አስተማሪዎች የቃሉን ትርጉም ሰዋዊ ለማድረግ ሰረገላቸው ላይ ያስቀመጡት እግዚአብሔር ያላከውን ተራውን ዲያቆኑን ፊሊጶስን ሳይሆን የበጉን እነተኛ ምንነት በመንፈስ መገለጥ የእግዚአብሔርን ሐሳብ እንዲገናኙ ደጅ የሚከፍተውን ሳይሆን ለሰው ስሜትና አይምሮ የሚመጥነውን ሳይኮሎጂስት አስቀምጣውታል ስለዚህ ቃሉን አቅጠነው አተረጓጉሙን አስተውታል ዛሬ በጌታ በኢየሱስ ስም ነገሮች ይለወጣሉ የእግዚአብሔር ቃል ቀድም እንዳልኳችሁ በቤተ ክርስቲያን በቅዱሳን ህይወት ማዕከላዊነት ይሁን በጸጋሱ ጦታ ተነድተናል ምናምን ያልን እንተቻቻለን እኮ አይደል
نبيات نشكرك جنس من يالن وقالوا ما والد ليلا وصلنا في قانون من هيدو يقدمي أنا ببنو مالو extraction of information كذا انتو ننلو على information ناقن يالن جن كايديا والتقنان يالن كسوال تنكاك كمان قرب سلسي تنقرقر بقاز هاي قبالم يهوم من لو نقر اللم لم يفتر او نقر تبقرقرق يالا يهوم يالك ترقت على وانزو مريت يهون اللال بعدو هنا أنت يا اللي تشتت أروان شفنا قرونا يعني أو كيلو ما يمزن نقدر تعطي قوت على ت بفي تسيف يزوكمو أنت كن من جدوجاب توال من جدوجاب توال بتور بسيف عندما يادن by the way بتأتر ميادن على بلوال تناكر ميزاسات فكياتو open our goal لتحلق زير من جد بكم من جدو ما يمرم but I trust him شو قالوا يدنا دينجام دور وروال يمسعف قدوس مرجع ناتكس كمتشت لكوچن دتونو عرلم قالوا ما أكلاو يهون مالت لمن عند تكس حتى نبو يهون نقر أسبنا البابيت كريستيا عند تكس لمن عطونو اني تمرو جمجدو تعلم عند تكس لمن عطونو قلن عندو هاتكس حسابو طوات ستوتا هاليلويا دوف زناب عالب لوسي أسفرارا يقولوا دوف زناب ليه بس بسنو ليه زجيجنو كسرة من قدر ياسكرنو سيل أنت جن قبتو عليهم قارو يتكلم كتالك اللي تتازن دنو تلال آمين قبتو على أيديهم زاري إيه هونل